መለያ የሚተላለፍ አይደለም የስነ ዜጋና ስነ ምግባር ትምህርት ለአምስተኛ ክፍል ፕሮግራም ቁጥር 26 ትምህርቱ ከጥቂት ሰኮንድ በኋላ ይቀጥላል አዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የአምስተኛ ክፍል የስነ ዜጋና ስነ ምግባር ትምህርት ነው። በስርዓተ ትምህርት ዝግጅት ንዑስ የስራ ሂደት የቀረበ እንደምን ሰነበቱ መምህር? እንዴት ሰነበታችሁ ተማሪዎች? ደህና ናችሁ? በዛሬው ትምህርታችን መረጃ የሚገኝባቸውን ዘዴዎች እንማራለን። በዛሬው ትምህርታችን መረጃ የሚገኝባቸውን ዘዴዎች እንማራለን። ሰዎች በኑሮ ዘመናቸው የተለያዩ ሐሳቦችን ይለዋወጣሉ። በስልክ መልእክት ያስተላልፋሉ፣ ይቀበላሉ። ለነሱ ደግሞ በመላሹ ይላክላቸዋል። ዛሬ ቴክኖሎጂ ዳብሮና አድጎ ቀልጣፋ የመልእክት መለዋወጫ መንገዶች ተፈጥረዋል። እንደ ኢሜይል፣ ዌብሳይት፣ ሞባይል፣ ኢንተርኔት የመሳሰሉት ፈጣን የመልእክት መለዋወጫ መሳሪያዎች ሆነዋል። ተማሪዎች ስለነዚህ መሳሪያዎችና መረጃ ስለሚገኝባቸው ዘዴዎች ትምህርታዊ ማብራሪያ እንዲሰጡን አንድ የኮሙኒኬሽን ባለሙያ ጋብዤላችኋለሁ። ከባለሙያው ጋር የሚኖረንን ትምህርታዊ ውይይት ከመሸጋገሪያ ሙዚቃ በኋላ ትከታተላላችሁ። ጠብቁን። አቶ ሙሉጌታ ከበደ የመረጃ አሰባሰብና ትንተና ባለሙያ ዛሬ ስቱዲዮአችን ድረስ በመምጣት ለክፍል ተማሪዎቼ በመረጃ ዙሪያ ለማነሳቸው ጥያቄዎች ትምህርታዊ ማብራሪያ እንዲሰጡን በመምጣቱ በራሴና በተማሪዎቼ ስም ከልብ አመሰግናለሁ። እኔም ከልብ አመሰግናለሁ። እንግዲህ ለውይይታችን መነሻ እንዲሆነን መረጃ ማለት ምን ማለት እንደሆነ ቢያብራሩልን። እንግዲህ መረጃ ማለት በአንድ ጉዳይ ላይ የተገኘ እውቀት ነው። ይህም የተለያዩ ነቶችን በመሰብሰብ ስለ ጉዳዩ ግንዛቤ ማግኘትን ይጨምራል። አንድ ነገር አጥርቶና አንጥሮ ለማውጣት እውነቱ በተጨባጭ መቀመጥ አለበት። እውነቱን ለማግኘት ደግሞ እውነቱነቱን ለማረጋገጥ የሚያስችሉ ማስረጃዎች መኖር አለባቸው። ይህ ማለትም መረጃ መሰብሰብ አለበት ማለት ነው። እና መረጃ እውነትን እውቀትን በቂ ግንዛቤ ለማስጨበጥ የሚረዳ አይነተኛ መሳሪያ ነው ማለት ነው። እሺ አቶ ሙሉጌታ፣ መረጃ እውነትን ለማግኘት የሚረዳ መሳሪያ ነው ስንል ምን ማለት እንደሆነ ደግሞ ይሄንን ቢያብራሩልን። መረጃ በጽሁፍ፣ በሬዲዮ፣ በቴሌቪዥንና በመሳሰሉት ዘዴዎች ተዘጋጅቶ የሚቀርብ የግንዛቤ ወይም የእውቀት ምንጭ ነው። እናም እነዚህንና በተለይም ዛሬ ቴክኖሎጂ ያፈራቸው ፈጣን መሳሪያዎችን ማለትም እንደ ኢሜይል፣ ዌብሳይት፣ ሞባይል እንዲሁም ኢንተርኔት የመሳሰሉትን በመጠቀም መረጃን በማሰባሰብ ትክክለኛ ነገርን ወይም እውነትን ለማግኘት ይቻላል ማለት ነው። ትክክል ነው አቶ ሙሉጌታ። ከነዚህ አሁን ከተቀሷቸው ሌላ መረጃ ማግኘት የምንችልባቸው ሌሎች መንገዶች አሉ? መረጃ በብዙ መልኩ ይገኛል። በስሜት ዋሶቻችን አማካኝነት መረጃ ማግኘት እንችላለን። ይህም በማየት፣ በማዳመጥ፣ በማሽተት፣ በመዳሰስ ወይም በመቅመስ መረጃዎችን ማግኘት እንችላለን ማለት ነው። ይሄ ማለት እንዴት ነው? እስኪ በምሳሌ ቢገልጹልን። ለምሳሌ ለጤና ጠንቅ የሆነ ሽታ መኖሩን አፍንጫችን በማሽተትና አይናችን ደግሞ በማየቱ ሽታው ካለበት ቦታ እንርቃለን ማለት ነው። እንግዲህ አፍንጫችንና አይናችን ጎጂ ነገር እንዳለ መረጃ ሰጥተውናል ማለት ነው። መልካም። እነዚህ እንግዲህ የመረጃ ምንጮች ናቸው ማለት ነው። የመረጃ ምንጮች ከሌሎችስ መረጃዎች ከየት ይገኛሉ ብለን እናስባለን? መረጃዎችን ከአካባቢያችን ወይም ከአካባቢያችን ውጪ ልናገኝ እንችላለን።
ለምሳሌ በትምህርት ቤታችን ውስጥ የሚከናወኑ ተግባራትን ከሚኒ ሚዲያ ስናገኝ ይህ ካካባችን የምናገኘው መረጃ ነው ማለት ነው። ከዚህም ሌላ በሰፈራችን ተዘውትሮ የሚከበሩ በዓላትን በተመለከተ የምናገኛቸው መረጃዎች ደግሞ ምንጫቸው አካባቢያችን ነው ማለት ነው። ትክክል ነው። እንደነዚህ አይነቶቹ እንግዲህ ካካባቢያችን የምናገኛቸው የመረጃ ምንጮች ናቸው። ሌሎችስ ካካባቢያችን ውጪ የሚገኙ መረጃዎችስ የትኞቹ ናቸው? እንግዲህ ካካባቢያችን ውጪ የምናገኛቸው መረጃዎች በርካታ ናቸው። የተወሰኑትን ለመጥቀስ ያህል የህዝብ ተወካዮች ምርጫ ውጤት፣ የዓለም ነዳጅ ዋጋ፣ የአውሮፓ እግር ኳስ ጨዋታና የመሳሰሉትን መጥቀስ ይቻላል። እንግዲህ መረጃ በአካባቢያችንና ከአካባቢያችን ውጪ የሚገኙ ናቸው ብለናል። ታዲያ እነዚህ በዚያም ሆነ በዚህ የሚገኙ መረጃዎች ጠቀሜታቸው ምንድናቸው ይላሉ? መልካም። ከአካባቢያችንም ሆነ ከአካባቢያችን ውጪ የሚገኙ መረጃዎች ጠቅማቸው በጣም ብዙ ነው። መረጃን በማግኘታችን ወቅታዊ እንሆናለን። የውቀት አልማሳችን ይሰፋል። ሰዎች ለሚጠይቁን ጥያቄዎች ፈጣን ምላሽ ለመስጠት እንችላለን። ባገኘናቸው መረጃዎች በመጠቀም ከጎጂ ነገሮች ራሳችንን መከላከል እንችላለን። በንግድ ዓለም ከተሰማራን ደግሞ አትራፊ የሆኑትን መስኮች በመለየት ለመንቀሳቀስ እንችላለን ማለት ነው። በትምህርት ቤት ውስጥ ስለሚሰሩ ስራዎች በቂ መረጃን ካገኘን ንቁ ተሳታፊ መሆን እንችላለን። ለበለጠ ስራም ዝግጁ እንሆናለን። መልካም ነው አቶ ሙልጌታ። እንግዲህ መረጃ በአንኛነት እውቀትን ለማስፋት እውቀትን ለማዳበር ይረዳል ብለናል። ታዲያ እውቀትን ለማስፋትም ሆነ ለማዳበር ከሚረዱን ዋና ዋና የመረጃ ምንጮች መካከል የሚጠቀሱ አሉ? እርግጥ ነው የሚጠቀሱ አሉ። እውቀታችንን ለማዳበር የሚረዱን በርካታ የመረጃ ምንጮች አሉ። ለአብነት ያህል ኢንተርኔት በመጠቀም በኮምፒውተር ውስጥ ያሉትን የተለያዩ የመረጃ ምንጮችን መጠቀም የመሳሰሉት ያሉ ሲሆን በዋናነት ግን የሚጠቀሱት መደበኛ ትምህርት፣ ንባብ፣ መገናኛ ብዙሃን እንዲሁም ጉብኝት የመሳሰሉት ናቸው። ጉብኝት በአብዛኛው በመልከታ የሚከናወን ተግባር ነው። ጉብኝት አንዱ እውቀትን ለማዳበር የሚረዳ የመረጃ ምንጭ መሆኑን ገልጸውልናል። ታዲያ በጉብኝት ወቅት የምናከናውነው ተግባር ምልከታ ማድረግ እንደሆነም ጠቅሷል። ለመሆኑ ምልከታ ማለት እንዴት እንደሆነ ቢገልጹልን? መልካም። እንግዲህ ምልከታ የምንለው አንድን በአካባቢያችን የሚከሰት ክስተት ወይም የሰዎችን ተግባር በጥንቃቄ መመልከትን ነው። በአንድ ቦታ ላይ ሲከናወን የነበረን ነገር በመመልከት ጠቃሚ ከሆነ ጠቃሚነቱን፣ ጎጂም ከሆነ ደግሞ ጎጂነቱን ለሌሎች ማስተላለፍ እውቀትን ማካፈል ነው። ስለሆነም ስለተመለከትነው ነገር በቂ መረጃ ይዘን ለሌላው እንዲማርበት ወይም እውቀት እንዲያገኝበት ማድረግ ይቻላል። ስለሆነም ምልከታ ጠቃሚ የመረጃ ምንጭ ነው ማለት ይቻላል። እንግዲህ አቶ ሙሉጌታ ወደ ማጠቃለያችን እንምጣና እውቀት ለማግኘት ዋናው ነገር መረጃን ማግኘት ነው አስፈልጊው ብለውልናል። ትክክል ነው። እንግዲህ መረጃን ለማግኘትና እውቀትን ለማዳበር ደግሞ ዋነኛው እውቀትን እንደ መረጃ የማግኛ ስፍራ የት ነው ይላሉ? ለዚህኛው ጥያቄ ዋነኛው የእውቀት ማግኛ ስፍራ ትምህርት ቤት ነው። በትምህርት ቤት ውስጥ በልዩ ልዩ ሙያዎች የሰለጠኑ ምሁራን ይገኛሉ። እነሱም እኛን ለመርዳት ተማሪዎቻቸውን እውቀት ለማስጨበጥ ቀን ከሌሊት ይደክማሉ። ከመምህራንና ከሌሎች የመረጃ ምንጮች የምናገኛቸውን መረጃዎች በሚገባ በመረዳት ከራሳችን ጋር በማዋሃድ በተግባር ላይ መዋል አለብን። አቶ ሙሉጌታ ከበደ ስቱዲያችን ድረስ በመምጣት ለተማሪዎቼ ይህንን የመሰለ ማብራሪያ ስለሰጡልን ከልብ እናመሰግናለን። ለወደፊቱም እንግዲህ ትብብሩ እንደማይለየን ነው። በእውነቱ እኔም ከልብ አመሰግናለሁ። የክፍል ተማሪዎች ከመረጃ ባለሙያው ጋር ባደረግነው ውይይት መጠነኛ እውቀት እንዳገኛችሁ ተስፋ አደርጋለሁ። እስኪ እስካሁን ካዳመጣችሁት ውስጥ ዋና ዋና አንኳር ነጥቦቹን ልድገምላችሁ። መረጃ በጽሑፍ፣ በሬዲዮ፣ በቴሌቪዥንና በተለያዩ ዘመናዊ ዘዴዎች ማለትም በኢሜይል፣ በዌብሳይትና በኢንተርኔት ተዘጋጅቶ የሚቀርብ የግንዛቤ ወይም የእውቀት ምንጭ ነው። መረጃ
በማየት በማዳመጥ በማሽተት በመዳሰስ ወይም በመቅመስ በአጠቃላይ በስሜት ህዋሶቻችን ልናገኝ እንችላለን። መረጃ በአካባቢያችን ወይም ከአካባቢያችን ውጪ ልናገኝ እንችላለን። እውቀታችንን ለማዳበር የሚረዱ ዋና ዋና የመረጃ ምንጮች መደበኛ ትምህርት፣ ንባብ፣ መገናኛ ብዙሃን፣ ስልክ፣ ኢሜይል፣ ሞባይል እና የመሳሰሉት ናቸው። መረጃ ለማግኘትም ምልከታ አንዱ ዘዴ ነው። ምልከታ የምንለው አንድን በአካባቢያችን የተከሰተ ነገር ወይም የሰዎችን ተግባር በጥንቃቄ መመልከት ነው። ትምህርት ቤቶች ከሁሉም የበለጠ የእውቀት ማግኛ ስፍራ ናቸው። በልዩ ልዩ ሙያዎች የሰለጠኑ ምሁራን በትምህርት ቤት ስለሚገኙ ሰፊ መረጃ ማግኘት ይቻላል። መጽሐፍት፣ ጋዜጦች፣ መጽሔቶችን በማንበብ አስፈላጊውን መረጃና እውቀት ማግኘት እንችላለን። ተማሪዎች፣ ፍሬ ሐሳቦቹን ተከታተላችሁ? እስኪ ከፍሬ ሐሳቦቹ ደግሞ ጥቂት ጥያቄዎቹን ስለምጠይቃችሁ ከመሸጋገሪያው ሙዚቃ በኋላ ጠብቁን፣ እንመለሳለን። ተማሪዎች፣ ጥያቄውን ለመቀበል ተዘጋጅታችኋል? መምህር እባክዎ መልሶቹን ይቀበሏቸው። የመጀመሪያው ጥያቄ መረጃ ምንድን ነው የሚል ነው። መረጃ ምንድን ነው የሚል ነው። መልሳችሁ ለመምህራችሁ ንገሩ። ለዚህ የ20 ሰከንድ ጊዜ ይኖረናል። ተማሪዎች፣ መልሱ መረጃ በጽሑፍ፣ በሬዲዮ፣ በቴሌቪዥንና በተለያዩ ዘመናዊ መሳሪያዎች ወይም ዘዴዎች ተዘጋጅቶ የሚቀርብ የግንዛቤ ወይም የእውቀት ምንጭ ነው አላችሁ። ትክክል። ተከታዩ ጥያቄ መረጃን እንዴት ማግኘት ይቻላል የሚል ነው። ልድገመው። መረጃን እንዴት ማግኘት ይቻላል? ለዚህም መልሳችሁ ለመምህራችሁ ንገሩ። አሁንም የ20 ሰከንድ ጊዜ ይኖረናል። ተማሪዎች፣ መረጃን ለማግኘት የሚቻለው አምስቱንም የስሜት ህዋሳትን በመጠቀም ነው ካላችሁ፣ ትክክል። ሌላው ጥያቄ እውቀታችንን ለማዳበር የሚረዱ ዋና ዋና የመረጃ ምንጮች ምን ምንድን ናቸው? ልድገምላችሁ። እውቀታችንን ለማዳበር የሚረዱ ዋና ዋና የመረጃ ምንጮች ምን ምንድን ናቸው? 20 ሰከንድ። ተማሪዎች፣ እውቀታችንን ለማዳበር የሚረዱ ዋና ዋና የመረጃ ምንጮች መደበኛ ትምህርት፣ ንባብ፣ መገናኛ ብዙሃን፣ ጉብኝት፣ ዘመናዊ መሳሪያዎች እንደ ኢሜይል፣ ዌብሳይት፣ ኢንተርኔት፣ ሞባይል፣ ጋዜጦች፣ መጽሔቶችና በራሪ ወረቀቶች የመሳሰሉት ናቸው ካላችሁ፣ ትክክል ናችሁ። ሌላው ጥያቄ ምልከታ ምንድን ነው? ምልከታ ምንድን ነው? አሁንም 20 ሰከንድ አላችሁ። ተማሪዎች፣ መልሱ ምልከታ አንድን በአካባቢያችን የተከሰተ ክስተት ወይም የሰዎችን ተግባር በጥንቃቄ መመልከት ነው ካላችሁ፣ ትክክል መልሳችኋል። የመጨረሻው ጥያቄ ከሁሉም የበለጠ የእውቀት ማግኛ ስፍራ የቱ ነው? ልድገመው። ከሁሉም የበለጠ የእውቀት ማግኛ ስፍራ የት ነው? 20 ሰከንድ። Thank you.
ተማሪዎች መልሱ ትምርት ቤት ነው አላችሁ መልካም ተማሪዎች ጥያቄው በዚህ አበቃው የዛሬው ትምርታችንም በዚህ ተጠናቀቃል በሌላ ፕሮግራም እስክንገናኝ ደህና ሁኑ መምህር ደህና ሁኑ ተማሪዎች